የገበያ እንቅስቃሴ የማይነጥፍበት እህል በረንዳ አካባቢ ከዚህ ቀደም በርካታ ወንጀሎች ይፈጸሙ እንደነበር ይነገራል። አንደኛ ስርቆት፣ የመኪና እቃ ስርቆት ነበረ። ሰው በሰላም ወጥቶ መግባት አይችልም ነበር። የወንጀል መናኸሪያ ነበረ። ጋቢና ተከፍቶ የሚወሰድበት ነበረ። የመኪና እቃዎች የሚወሰዱበት ነበረ። እንደገና ደግሞ ሰው በቀን በጠራራ ፀሐይ ታንቆ የሚወሰድበት ነበረ። በአካባቢው የስራ ልምድ የማይታወቅበት በወጣቱ አካባቢውን እንደ ስራ ሳይሆን ነጥቆ ከሹፌሮችን፣ ነጋዴዎችን ነጥቆ እንደ ጉልበት አድርጎ መውሰድ ነበር እንደ መብትና እንደ ስራ የሚጠቀምበት የነበረው። መንግስት በአካባቢው ይፈጸሙ የነበሩ ወንጀሎችን ለመከላከል የወሰደው አማራጭ እነዚህን ወጣቶች ወደ ስራ ማስገባት ነው። የመኪና ስርቆት፣ የኪስ ስርቆት፣ እነዚህ የመሳሰሉ ንጥቂያ የመሳሰሉ ነገሮችን ለማስቀረት እዚሁ አካባቢ ላይ ያሉ ወጣቶችን ስራ አጥ ሆነው የተቀመጡ ወጣቶችን በማደራጀት ወደዚህ ስራ በተለይ ይሄ ከፓርኪንግ መኪና ጥበቃ በተመሳሳይ አካባቢውንም ጥበቃ ላይ እንዲሳተፉ የተደረገበት ሂደት አለ። በአብዛኛው ስብስቦቻችን ከስደት የመጣና ከወንጀል ንክ ላይ ከእስር ቤት የተፈታ ሰዎችም የተሰባሰብንበት ስለሆነ ይህንን አይዳ ይዘን ከመንግስት ክትትል እያደረግን ወደ መደራጀት ስር ገባን ማለት ነው። ወጣቶቹ በማህበራት ተደራጅተው ወደ ስራ ከገቡ በኋላ ከመንግስት ጋር ትብብር እንዲያደርጉና ወንጀልን እንዲከላከሉ አስችሏል። በዚህም በአካባቢው ይፈጸሙ የነበሩ ወንጀሎች ሲቀንሱ ሰላማዊ እንቅስቃሴ እንዲኖር ማስቻሉ ተጠቁሟል። ሰላምና ጸጥታውን ከማስከበር አንጻር ራሳቸው የአካባቢው ዘብ ሆነው ቆመው በማታ የሚጠብቁ እንዲሁ አሉ። ከ35 በላይ ያሉ ወጣቶች ማታውን የሚጠብቁ፣ ሌሊቱን ሙሉ የሚጠብቁ አሉ። ቀኑን ደግሞ እንደዚሁ 86 አካባቢ ወጣቶች እየጠበቁ ያድራሉ ማለት ነው። በተለያየ ዘርፍ ነው የምንጠቀማቸው። ራሱ ወጣት ዘብ ሆኖ ስራውንም እየሰራ ጸጥታውንም እየሰራ ከመንግስት ጎን ሆኖ እየሰራ ያለውና ለውጡም እንደሚታየው በየፖሊስ ጣቢያው ዳታ አለ። ወንጀል የሚሰራበት ቦታው ላይ እያንዳንዱ ጥቆማ እየሰጠን ከፖሊስ ጎን ሆነን እየሰራን ነው ያለን።